ኦኬ ዛሬ ይዤ ላቸው የመጣሁትኝ ቴስት ን ሳብጀክት ንድ ኦብጀክት አስመልክቶ አምስት ጥያቄዎችን እንሰራለን ይሄ ሳብጀክትን ኦብጀክት ብለን በጀመር ነው የሶስት ፓርት ሲሪስ ላይ ሶስተኛውና የመጨረሻው ፓርት ነው በመጀመሪያው ላይ ሳብጀክትን ኦብጀክቶችን ምን ማለት እንደሆኑ አይተናል በማስከተል ደግሞ እዛው ፓርት ላይ ኤስቪኦ የምትባል ጠቃሚ ስትራክቸር የእንግሊዝኛ ስትራክቸር እንደሆነ አይተናል ሁለተኛው ፓርት ላይ ደግሞ ሳብጀክትን ኦብጀክቶች ምን ማለት እንደሆኑ ከተረዳን በኋላ በእነሱ ቦታ ተክተን መጠቀም የምንችላቸው የእንግሊዝኛ ቃላቶች እነማን ናቸው የሚሉትን ለማየት ሞክረናል ኦኬ ጥያቄዎቹን መስራት እንችላለን አምስት ጥያቄዎች እዚህ ጋር እንደምታዩት አስቀምጫ ያለው የእናንተ ስራ ምንድ ነው የሚሆነው አይደንቲፋይ ዘ ሳብጀክት ን ኦብጀክት አምስቱ አረፍተ ነገሮች ውስጥ ሳብጀክት ይኖራል ኦብጀክት ይኖራል ኦብጀክት የሌለባቸው አረፍተ ነገሮች አሉን ሳብጀክት ግን እንደነገርኳችሁ የማይኖርበት ምንም አይነት የእንግሊዝኛ አረፍተ ነገር የለንም ስለዚህ ሳብጀክት የትኛው ነው ኦብጀክት የትኛው ነው የሚለው ለመለየት እንሞክር ፓርት 1 እና ፓርት 2 ላይ የተማር አለ እሱን መሰረት በማድረግ አንደኛው ማይ ፍሬንድ ፍሮም ባስተን ኮልድ ሂዝ ዋይፍ ማይ ፍሬንድ ፍሮም ባስተን ኮልድ ሂዝ ዋይፍ ይላል ስለዚህ መጀመሪያ ሀሳቡን ለመረዳት ሞክሩ ከዛ ሳብጀክት የትኛው ነው ኦብጀክት የትኛው ነው የሚለው ለመለየት እንሞክር ሳብጀክት የድርጊት ፈጻሚ ነው ኦብጀክት ደግሞ የድርጊት ተቀባይ ነው ብለን ባጭሩ አጭር ዴፊኒሽን መስጠት እንችላለን ማይ ፍሬንድ ፍሮም ባስተን ኮልድ ሂዝ ዋይፍ ቦስተን የሚኖረው ጓደኛ ሚስቱን ደወለላት ነው በቃ ሀሳቡ ይሄ ነው ስለዚህ እዚህ ውስጥ ድርጊቱ ምንድን ነው መደወል ነው የደወለው ማይ ፍሬንድ ፍሮም ባስተን ኮልድ ሂዝ ዋይፍ የደወላት ለማን ነው ሂዝ ዋይፍ ለሚስቱ ስለዚህ ደዋዩ ሳብጀክት ነው የሚደወለት ደግሞ ኦብጀክት ነው ሲምፕል ነው የደወለው ማነው ማይ ፍሬንድ ፍሮም ቦስተን ይሄ ሳብጀክታችን ነው ማይ ፍሬንድ ብቻ ብላችሁ አታስምሩ ምክንያቱም ብዙ ፍሬንዶች ሊኖራቸው ይችላል እዚህ ጋር እኛ እየጠቀስን ሪፈር እያደረግን ያለ ነው ፍሬንድ ማን ነው ቦስተን የሚኖረውን ነው ስለዚህ ማይ ፍሬንድ ፍሮም ቦስተን የሚለው ድረስ እዚህ ድረስ ማስመር አለባችሁ እሱ ምንድናችን ነው ሳብጀክታችን ነው ኮልድ መደወል ነው ቨርብ ነው ይሄንን አሁን ለዩ አልተባላችሁ የምትለዩ ሳብጀክት ነው ኦብጀክቱ ነው የደወለላት ደግሞ ለማን ነው ለሚስቱ ነው ሂዝ ዋይፍ ስለዚህ እሷ ደግሞ ምን ትሆናለች ኦብጀክታችን ትሆናለች እዚች ጋርም ሂዝ ከምትሏ ዋይፍ ከምትሏ ሁለቱም ላይ ነው የምታሰምሩት ሁለተኛ she was all nice for all of us yesterday she was all nice ትናንት ቀኑን ሙሉ በጣም ጥሩ ሆና ነው ያለችው ለሁላችንም ብለን ስለሆነ ሴት ነው ያወራ ነው አይደለም። አይደለ ስለዚህ እዚህ ጋር አክሽን አለን የለንም እሷ እንደዚህ እንደዚህ ያደረገች አላልኩኝም በቃ ጥሩ እንትን ሆና ነው ያለችው ነበረች ነው እያልኩኝ ስለ ቨርብ ቢ ለወደፊት እናያለን ዋዝ እዚች ጋ ሆና ነው እየገባችው የመሆን ግስ የምንለው ነው ናይስ የነበረችው ነው ጋር ለመመለስ ናይስ ሆና የዋለችው ማነች ያደረገች ይኖረኛል ድርጊት ተቀባ ይኖረኛል ነገር እሷ ድርጊት ፈጸመች ስላላልኩኝ ድርጊት የሚቀበል አካል አይኖርም ማለት ነው ስለዚህ በተዘዋዋሪ ኦብጀክት አይኖረኝም ጋ ዘል እዚ ሳብጀክትም ብክት ብክት በጣም ቀላል ፍ ነገር ነው ጋድ ጋ ዘወልድ ፈጣሪ አለምን ፈጠረ አካል ሳብጀክት ነው የሚፈጠረው ነገር ደግሞ ኦብክት ነው የሚፈጥረው አካል ቨርብ ድርጊትን የሚያሳይቃለው መጨረሻ ላይ ደግሞ የሚፈጠረው ነገር ምነው ኦብት ወል ይሆናል ማለት ነው ኢዝ ቢት ንግ ድ ቢት ል መዋኘት ለጤና ጥሩ ልምድ ነው መዋኘትን ልምድ ያደረጉ ሰዎች ለጤና ጥሩ ልምድ ነው ብለን መትርጎም እንችላለን ስለዚህ ዚች ጋር መዋኘት የምትል አንድ ቃላለች ይቺ እንደምትት እች ጋር አይን እጃ አላት የዚአይነት ቃላቶች እንላቸዋለን? ጀረንድ ይባላሉ ስለ ጀረንድ ሰምታችሁ የምታውቁ ይመስለኛል ጀረንድ የምንላቸው ቨርቦችን እንደ ስንጠቀማቸው ነው ቨርቦችን እንደ ስንጠቀማቸው የምንላቸው አለኝ ጀረንድ ጀረንዶች ሁሌ ጂ አለባቸው እንደምታዩት ስዊም የምትል ቃል ነበረችን እዚህ ጋር ተጨምሮባታል ጀረንዶች ሁሌ ምን አለባቸው አይኤንጂ አለባቸው ስዊሚንግ ዝ ጉድ ሀቢት መዋኘት ብለን እያወራ ነው አይደለ መዋኘት መጠሪያ ነው እዚጋ ነው ቨርብ ነበር ነገር ግን አሁን እዚህ ጋር ያገለግላሉ እንደ ናውን ነው መዋኛ ስንል የድርጊቱን መጠሪያ ነው ስለዚህ እንደ ነው የምንጠቀምበት ለምሳሌ የሆነ ሰው ዋኘ የሆነ ሰው ለምሳሌ ዋና እየዋኘ ነው ብለ እዚህ ጋር እየዋኘ ነው የምትለዋ ቃል ድርጊት ነች መዋኘቱን እየገለጽን ነው ይያለ ነው እንጂ ድርጊቱን መጠሪያ እየሰጠ ነው አይደለም መዋኘት እዚህ ጋር ግን የሆነ ሰው እየዋኘ ነው ምናምን ብለ ስለ አክሽን እያወረ አይደለም Swimming is የጉድ good habit መዋኘት ለዚህ ለዚህ ጥሩ ነው ብለን እየወራን ያለ ነው መዋኘት ብለን ነው ነው ስለዚህ ይሄ ናው ነው ፕላስ ደግሞ ሳብጀክታችን ይሆናል ማለት ነው ምንድነው ጥሩ የሆነው ለህልዛችን ስንል የድርጊቱ ባለቤት ማን ነው ስዊሚንግ የሚለው ይሆናል ስለ ጀረንድም ለወደፊት እና ያለን አምስት ሺ ኪክድ ሚ አውት ኦፍ ዘ ሩም ሺ ኪክድ ሚ አውት ኦፍ ዘ ሩም ከቤቱ አባረረችኝ ነው ሲምፕል አረፍተ ነገር ነው ከቤት አባረረችኝ አባራሪው ሳብጀክት ነው ተባራሪው ደግሞ ኦብጀክት ነው ድርጊት ፈፃሚ ሳብጀክት ነው ድርጊት ተቀባይ ኦብጀክት ነው ማን ነች ከቤት ያስወጣችው እሷ ነች ሺ ሶ ኢት ዊል ቢ አወር ኤንድ ሚ እኔ ነው ሶ ኢት ቢ ኦብጀክት ስለዚህ አረፍተ ነገር ውስጥ በዚህ መልኩ ሳብጀክቶችን ኦብጀክቶችን መለየት እንችላለን ማለት ነው ስለ ሰብጀክት ና ስለ ኦብጀክት በዚህ መልኩ ማጠቃለል እንችላለን የዛሬውን ቪዲዮ ይገባኛል ትንሽ ፈጠን አድርገዋለሁ ነገር ግን ዋናው ትምህርት የሚገኘው ፓርት 1 እና ፓርት 2 ነው ዛሬ ማገባረጃ ፓርት ስሪ ብለን ያዘጋጀው ነው የመጀመሪያው እና የሁለተኛው ፓርት ከታች ዲስክሪፕሽን ላይ አስቀምጬላችኋለሁ እሱ ጋር ሄዳችሁ ሊንኩን በመንካት መከታተል ትችላላችሁ ጠቅለል ለማድረግ ስካውን በሶስት ክፍል አይተናል ዝም ብለን ስለዚህ መለየት የለብንም ይሄን ያል ግዜ ሰጥተን የተማርንበት ዋንኛው ምክንያት ሰብጀክት እና ኦብጀክቶች በጣም አስፈላጊ ስለሆኑ ነው እነሱን ሳው እናውቅ ወደ ሌሎቹ ትምህርቶች ፕሮሲድ ማድረግ አንችልም አብዛኞቻችን ኮምፕሌን እናቀርባለን ቴንስ አይገባኝም ሲምፕል ፕሬዘንት ይባላል ፕሬዘንት ኮንቲኒስ ምናምን ፓሲቭ ቮይስ ጋር ስኔ ደግሞ ሳብጀክት ነው ኦብጀክቶች በጣም አስፈላጊ ናቸው ምክንያቱም አክቲቭ ቮይስ ሳብጀክት ይቀድማል ከዛ ኦብጀክት ይከተላል ፓሲቭ ስናደርገው ደግሞ ኦብጀክትና ሳብጀክቱን ማቀየር ነው ቦታ የዚህን ኮንሰፕት አለው ፓሲቭ እና አክቲቭ ቮይስ ስለዚህ ዞሮ ዞሮ ሳብጀክት ነው ኦብጀክት በደንብ ማወቅ አለብኝ ማለት ነው ቴንስ ጋርም ስትሄዱ አረፍተ ነገር ሲሰሩ ቴንስ ላይ 12 ቴንሶች አሉን። አክቹአሊ ሶስት ቴንስ ነው ያለን ቴንስ ጊዜ ማለት ነው ጊዜ ደግሞ 12 ሊሆን አይችልም ሶስት ነው ያለፈ እና የወደፊት ፓስት ፕሬዘንት ፊውቸር 3 አይነት ጊዜዎች አሉ 3 አይነት ቴንስ አሉን። እነዛ ውስጥ አረፍተ ነገር በምንሰራ ጊዜ ሳብጀክት እንጠቀማለን ለምሳሌ አይ ዊ ሺ ምናምን እያለን ቴንስ ላይ እንጠቀማለን አይደል እነሱ ሳብጀክቶቻችን ናቸው ፕላስ ደግሞ በሌላ ቋንቋ ፕሮኖውናችንም ናቸው ስለዚህ ቴንስንም ለመረዳት እነዚህን ሁለት ተርሞች ጠንቅቆ ማወቅ ያስፈልጋል ሳብጀክት ምንድ ኦብጀክት ምንድን ነው ከዛ ባለፈ ደግሞ ከቴንስ ባለፈ ቴንስን ተረዳችሁ ማለት ደግሞ ሌሎቹን ከዛ ቀጥሮ የሚመጡ አድቫንስድ ግራመር ላይ ለመረዳት መንገድ ይከፍትላችኋል ማለት ነው ስለዚህ እነዚህን ሁለቱን ትምህርቶች አደራ ላችኋለሁ በስርዓት ደጋግማችሁ ቪዲዮውን በማየት ያልገባችሁን ደግሞ አጠገባችሁ ያለ ከእናንተ ይሻላል ብላችሁ የምታስቡትን በመጠየቅ ለመረዳት ሞክሩ ያልገባችሁ ነገር ካለ ፕሊስ ሴክሽን ላይ ለማስቀመጥ ሞክሩ እኔም ጊዜ ሰጥቼ ጥያቄዎቻችሁን ሪቪው እያደረግኩኝ ለጥያቄዎቻችሁ መልስ እያዘጋጀውኝ እመጣለሁ